በዚህ መልኩ እቺ ታይፕ የምትለው ቃል ታይፑን ንገረኝ እያላችሁት ነው ኮምፒውተራችሁን ኢንስትራክት እያደረጋችሁት ነው ያን እንዲመልስላችሁ ማለት ነው ስለዚህ በዚህ መልኩ ማወቅ ትችላላችሁ ማለት ነው ሶስተኛው ዳታ ታይፕ ባለፈው ቪዲዮ እንደነገርኳችሁ እዚህ ጋር ለላችሁ ቪዲዮ ከፈለጋችሁት ምንድነው እሱ ይሄ ሶስተኛው ስትሪንግ የሚባለው ማለት ነው ስትሪንግ ወይም ቃላት እነዚህ ስቴትመንት ምናምን ስትጠቀሙ እና እሱ ምን ጊዜም ስትጠቀሙ ለምሳሌ ሄሎ ወርልድ አንዱ የስትሪንግ ታይፕ ነው ወይም ስትሪንግ ክላስ ነው ለምሳሌ እዚህ ጋር ሄሎ ወርልድ ብዬ ልጻፍና print a ልበል ታይፑ ይቆየና በታይፕም ምናየው ነው ታይፑ ይቆየና print m ስለዚህ እዚህ ጋር ምን ይለናል ሲንታክስ ኤረር ወይም የቃላት ኤረር ወይ የሆነ የረሳው ነገር አለ እንጂ ይሄንን ነገር አላቀውም እያላችሁ ነው ኮምፒውተራችሁ እኔ ይሄንን አላቀውም እያላችሁ ስለዚህ ምንድነው የተሳሳተው በባለፈው ቪዲዮ ምን ብያችሁ ነበር ምን ጊዜም ቢሆን string class ስትጠቀሙ single ወይም double quote መጠቀም አለባችሁ ስለዚህ single quote እንጠቀምና እንሞክረው እስቲ አሁን ይሄ ቀዩ መስመር ጠፋ ማለት ነው ስለዚህ print a ብትሉት hello world ብሎ ያመጣላችኋል ማለት ነው ስለዚህ ያን ሲንታክስ ኤረር አጠፋችሁት ማለት ነው እና አሁን ይሄንን እስኪ ታይፑን እንጠይቅ ምንድነው ታይፑን ጠይቅና it is an string class ማለት ይሄ string class ነው ይያላችሁ አራተኛው ደግሞ ምንድነው ሁሉ ጊዜ የሚመልስላችሁ ስትጠይቁት የሚመልስላችሁ true ወይም false ነው በቃ ሁኔታችሁ ሁለት መልስ ነው የሚኖረው አንድ true አንድ false ያ ምን ይባላል boolean function ይባላል ወይም boolean class ይባላል ለምሳሌ ይሄንን true ነው ምን ጊዜም ቢሆን a true ነው ለኔ ብላችሁ ሰጣችሁት ለኮምፒውተሩ ማለት ነው ቱር ነው ያልኩት ሶሪ true ነው አላችሁት it is a bool ወይም boolean function ማለት ነው ሲያጠር እንደዚህ ነው የሚቀመጠው ስለዚህ boolean function የሚባለው ወይ true ወይ false ይሄንን boolean የሚባለው የምትጠቀሙት ምን ላይ ነው እንደዚህ ሉፖች ምናምን ስትሰሩ ማለት ነው ሉፕ ላይ በጣም ጠቃሚ ነው የሆነ ነገር ለምሳሌ ይሄንን ነገር ሁሉ ጊዜ true ነው ሁሉ ጊዜ ራን ታደርገዋለህ ካላችሁት ያ boolean type ነው ወይም boolean class ነው ስለዚህ ሉፕ ሰራችሁ ማለት ነው ይሄንን ነገር እኔ እስከምፈልገው ድረስ ታንቀሳቅሷል እውነት ነው ይሄ ምን ጊዜም ካላችሁት ሁሉ ጊዜ true ነው ካላችሁት ያንን ነገር ራን ያደርገዋል ሁሉ ጊዜ true እንደሆነ ኮምፒውተራችሁ ይረዳል ስለዚህ true ወይም false የሚሰጠን ማለት ነው